እሺ ሰላም ግሬድ 11 ኒው ካሪክለም ፊዚክስ ባለፈው እዚህ ጋር ነበር ያቋረጥነው። ሪል ኤንድ አፓረንት ኮኤፊሺየንትስ ኦፍ ኪዩቢክ ኤክስፓንሽን የሚለው ጋር ነበር ያቆምነው። ከዚህ ቀጥለን እናያለን። The formula used to calculate change in volume for a change in temperature of a solid can be applied for liquids. So solid ላይ change in volume calculate ልናደርግ የተጠቀምበት ሜተድ አለ። እንደምታዩት change in volume of the water minus change in volume of the gas አድርጎ ካልኩሌት ለማድረግ ሞክሮ ነበረ እና ሐሳቡ ምንድነው? ያንን ፎርሙላ ሊኩዊድ ላይም አፕላይ ማድረግ እንችላለን ነው የሚለው። However, why we want to discuss volume expansion for liquids is that liquids are treated with their containers and consequently the expansion of the container affects the result for liquids. ሊኩዊዶችን ስፔሲፊካሊ ለይተን እንድናይ የተገደድንበት ምክንያት ምንድነው? ሶሊዶች ላይ ኤክስፓንሽን የሚኖር ኮንትራክሽን የቮሊዩም መጨመር መቀነስ ቢፈጠር ዋናው ምክንያቱ ከራሱ ከሶሊዱ ኦብጀክት ጋር ኮኔክትድ ነው። ሊኩዊድ ግን የራሳቸው የሚባል ኖን ቮሊዩም የላቸው። they always take the shape of their container ብለናል አይደል? ሊኩዊዶች ብዙ ጊዜ ሊኩዊዶች በኮንቴነራቸው ነው እንትን የሚሰየሙት። ሲሊንደር ላይ ከሆኑ፣ ሬክታንጉላር ፕሪዝም ላይ ከሆኑ፣ የተለያየ ኮንቴነር ላይ በሚሆኑበት ጊዜ የሚያሳዩት ቢሄቨር ሊለያይ ይችላል እና ደግሞ ተርማል ኤክስፓንሽን ላይ በምንመጣበት ጊዜ የኮንቴነሮቹ ሶሊድ ኦብጀክቶች ናቸው፣ በውስጣቸው ሊኩዊድ አለ። ሶ ኤክስፓንድ ሲያደርግ ሊኩዊዱ ብቻ ሳይሆን ያንን ሊኩዊድ የያዘው ኮንቴነር ወይም ኦብጀክት ምን ያደርጋል? ኤክስፓንድ ያደርጋል። ሶ ይሄኛው ለይተን ማውጣትና የሊኩዊዱ ኤክስፓንሽን የትኛው ነው፣ የኮንቴነሩ ኤክስፓንሽን የትኛው ነው ብለን ለይተን ማወቅ ይኖርብናል ማለት ነው። አሁን ለምሳሌ የሆነ ሜታል ላይ ዋተር ብናስገባና ፋየር ብንሰጠው ምንድነው የሚፈጠረው? ኦር ኢቨን ቴርሞሜትር ብንወስድ፣ ቴርሞሜትር ያው ቴምፕሬቸር ሜጀር እንደሚያደርግ እናውቃለን አይደለ? ሶ ቴርሞሜትር ላይ ሂት አፕላይ ብናደርግ ምንድነው የሚፈጠረው? መጀመሪያ የቴርሞሜትሩ ስኬል ወደ ታች ይወርዳል። ከዛ በኋላ ነው ሂት ስለጨመረ ቮሊዩም ወደ ላይ የሚወጣው። ሶ ለምንድነው ከመጀመሪያ ወደ ታች የወረደው ብለን ጥያቄ ከጠየቀን ይሄ ኮንቴነሩ ኤክስፓንድ ስለሚያደርግ፣ ኮንቴነሩ ኤክስፓንድ ሲያደርግ ወደ ታች ይወርዳል። ዘን ሙቀቱ ኦር ሂት ኤነርጂ ወደ ሊኩዊዱ ያልፋል ማለት ነው፣ ወደ ሜርኩሪ which is for ቴርሞሜትር ዘን ወደ ላይ ይወጣል። ሶ እነዚህን ኢንቮልቭ አድርገን ቢሄቨራቸውን ለማጥናት ይጠቅመናል ማለት ነው። while measuring the coefficient of cubic expansion of a liquid the result is not a real value. ሶ ምንድነው የሚለን? የሊኩዊዶችን ኪዩቢክ ኤክስፓንሽን ካልኩሌት ስናደርግ የምናገኘው ቫሊዩ ኤግዛክትሊ ኤክስፓንሽኑን ዲስክራይብ አያደርግም። rather it is an apparent value since the container itself is affected by the change in temperature. ሙቀት ኦር ሂት ስንሰጠው ያንን ኦብጀክት ኮንቴነሩም አፌክት ስለሚደረግ የምናገኘው ሪዛልት አኪሬት አይደለም ማለት ነው። therefore the actual coefficient of volume expansion is given by this real value ማለት ነው፣ ጋማ አር የሚለው። then gamma a is the apparent value which is calculate አድርገን መጀመሪያ ላይ የሚመጣልን። then next is coefficient of cubic expansion for the container. so c የምንለው የኮንቴነሩ ነው። so ሁለቱ ተደምረው የኮንቴነሩ ኤክስፓንሽን እና የሪል የአፓረንት ቫልዩ ተደምረው የሚሰጠን ኤክስፓንሽን ኮኤፊሽንት አክቹዋል ኦር ደግሞ ሪል ኤክስፓንሽን ኮኤፊሽንት ነው እንድንለው ያስገድደናል ማለት ነው። እንዴት ነው ካልኩሌት የምናደርገው የሚለውን ደግሞ ኤግዛምፕል እዚህ አለ። ሶ ሜርኩሪ ኦፍ ቮሊዩም 10 ሴንቲሜትር ኪዩብ which is filled in a brass container is heated from 10 degree Celsius to 80 degree Celsius. so 70 degree change in temperature አለን ማለት ነው። what will be
what will be the real and apparent volume expansions of mercury in the brass container. so apparent እና real expansion ነው እየጠየቀን ያለው። መጀመሪያ ጊቭናችን እናወጣለን። initial is 10, final is 80. then the real expansion 18 times 10 to the power of negative 5 over Kelvin. የቢከሩ ኦር የብራሱ የኮንቴይነሩ ማለት ነው። ቢ ያው ብራስ ሲሆን ቢ ይጠቀማል። ሌላ አይነት ኮንቴይነር ሲሆን ደግሞ ሌላ ሲምቦል ሊያስገባ ይችላል። ዘን ይሄ ነው this is given value። ይሄ ደግሞ የምንድነው የሜርኩሪው ነው። so the real expansion of the mercury ለማግኘት ምንድነው የምናደርገው? ኢኒሻል ቮሊዩም 10000 ሴንቲሜትር ኪዩብ አለ times this is the coefficient of expansion of the mercury times change in temperature. so ይሄ real value ነው እንላለን። this is the real value እንላለን ማለት ነው። the apparent coefficient of volume expansion of mercury in brass container. so apparent expansion ለማግኘት ምን እናደርጋለን? ካገኘነው ካልኩሌት አድርገን apparent coefficient ስለሆነ የጠየቀን አሁን ይሄንን መጠቀም አያስፈልግም። then እዚህ የራሱ የሆነ coefficient of expansion አለው minus this one ኮንቴይነሩን እንቀንሳለን። ምን ለማግኘት? apparent coefficient ለማግኘት። ምክንያቱም ፎርሙላውን እንደምናውቀው real coefficienትን ለማግኘት the apparent plus the container ብለናል አይደለ? so apparenትን ለማግኘት ምንድነው የምናደርገው? this minus this the real coefficient of expansion cubic expansion minus the coefficient of cubic expansion of the container ማለት ነው። this is exactly the formula it is used. then the apparent volume expansion of the mercury becomes apparent volume ለማግኘት ደግሞ ያገኘነውን apparent expansion ነው የምንጠቀመው። in this case 12.3 times 10 to the power of negative 5. then initial volume አለን። change in temperature አይቀየርም። so apparently ትንሽ ነው ማለት ነው። እኛ ስናየው 86.1 ሴንቲሜትር ኪዩብ ቼንጅ ያለ ይመስለናል። ነገር ግን in reality expand ያደረገው በምን ያህል ነው? 126 ሴንቲሜትር ኪዩብ። ለምንድን ነው ይሄ የሆነው? በኮንቴይነሩ ምክንያት ማለት ነው። okay so the real expansion is usually higher than the apparent expansion ብለን ኮንክሉድ ማድረግ እንችላለን ማለት ነው። so እነዚህ ኮንሴፕቶች መረሳት የለባቸው። ከዛ በመቀጠል የምናየው thermal expansion of gases ነው። thermal expansion of gases ያው ቀድመን የሊኩዊድ በሌንግዝ በዊድዝ እና ደግሞ በኤሪያ አይተን ነበረ። አሁን በኤክስፓንሽን ኦፍ ሊኩዊድ አፓረንት ሪል የሚባለው ነው አይተናል። ዘን አሁን ደግሞ ተርማል ኤክስፓንሽን ኦፍ ጋዝስ የሚለው ምንድነው የሚለው እናያለን። ጋዝስ ኤክስፓንድ ሞር አት ኦርዲናሪ ቴምፕሬቸር ዛን ሶሊድ ኤንድ ሊኩዊድ። ሶ የጋዞች አንዱ ቢሄቪየር ምንድነው? ከሶሊድ እና ከሊኩዊድ በተለየ መልኩ በትንሽ ቴምፕሬቸር ሞር ኤክስፓንድ ያደርጋሉ ማለት ነው። in the case of gases both temperature and pressure determine the change in volume of the gas. so change of volume ለማግኘት ማተር የሚያደርጉት ቴምፕሬቸር እና ፕሬሸር ናቸው። ሶሊድ እና ሊኩዊድ ላይ ፕሬሸር ብዙም ኢንፍሉዌንስ የለውም change in volume ለማምጣት። ለምን? ናቹራሊ ሊኩዊድ እና ሶሊድ ኢንኮምፕሬሲብል ናቸው። ኮምፕረስ ሊደረጉ አይችሉም። ጋዝ ግን ኮምፕሬሲብል ነው። ፕሬሸር ደግሞ ኮምፕሬሲብል የሆኑ ኦብጀክቶች ላይ ብቻ ነው ኢንፍሉዌንስ ሊያሳድር የሚችለው። ዘን በመቀጠል increasing the temperature leads to increase in the volume of the gas while the increase in the pressure leads to decrease in volume. እንደምናውቀው የሆነ ኦብጀክት ካለ ራይት እና ፕሬሸር አፕላይ ስናደርግበት ቮሊዩሙ ምን ይሆናል ማለት ነው? እየቀነሰ ይመጣል ማለት ነው። ቮሊዩሙ ምን ይሆናል? እየቀነሰ ይመጣል ራይት። however እሱን ኦብጀክት ቴምፕሬቸር ብንሰጠው ግን ቴምፕሬቸር ሞር ብንሰጠው ምን ይፈጠራል? ቮሊዩሙ ያድጋል ማለት ነው። so temperature increases the volume and pressure decreases the pressure. this is pressure
and this is ቴምፕሬቸር ማለት ነው። ቴምፕሬቸር ስንጨምር ሳይዙ እንዲጨምር ያደርጋል። ፕሬሸር ሲጨምር ደግሞ ቮሊዩም ይቀንሳል ማለት ነው። in this case you cannot use the method used in liquids and solids to determine the volume expansion coefficient of a gas. so እዚህ ላይ አዲስ ቫሪያብል አለ። ከዚህ በፊት ያየነው ቴምፕሬቸርን ብቻ ነው አፌክት እያደረገ የነበረው። ነገር ግን አዲስ ቫሪያብል ተጨምሯል። ጋዞች ላይ ሲመጡ ፕሬሸርም ኢፌክት አለው ማለት ነው። ሶ ፕሬሸር ኢፌክት ካለው ደግሞ ምን ማድረግ አለብን? ለሱ ኢንኮምፓስ ላደርግ የሚችል ሌላ አይነት ፎርሙላ ኢንቨንት ማድረግ አለብን ማለት ነው። እሱ እንዴት ነው የምናደርገው የሚለውን እናያለን። applications of thermal expansion in solids ከዛ ቀጥሎ እሱን እንደማንጠቀም ተናገርና ኔክስት applications of thermal expansion ሶሊድስ ላይ ምን አፕሊኬሽን ሊኖረው ይችላል ነው የሚለው። የመጀመሪያው ያው ፕራክቲካል የሆነ ናውሌጅ ነው ሊሰጠን እየሞከረ ያለው። የመጀመሪያው riveting two metal sheets tightly ይላል። as the rivet cools it contacts and makes the joint between the two metal sheets tighter as shown in figure 5.12 ማለት ነው። ሶ ሜታል ሺቶችን ሪቬት ለማድረግ ይጠቅመናል። ምን ተርማል ኤክስፓንሽን። ኦኬ በምን ምክንያት ኩል ስናደርገው እንደምናውቀው ቮሊዩም ስለሚቀንስ፣ ቮሊዩም ሲጨምር ኤክስፓንሽን ይባላል። የኤክስፓንሽን ተቃራኒ ደግሞ ቮሊዩም ሲቀንስ ኮንትራክሽን ይባላል። ሶ ኩል ዳውን ሲያደርግ ኮንትራክት በማድረጉ ኮንትራክት ሲያደርግ ምን ይፈጠራል? በሁለቱ መካከል ያለው ጆይንት እንዲጠብቅ ያደርገዋል ማለት ነው። ምክንያቱም ቮሊዩሙ እየቀነሰ ስለሆነ ማለት ነው። ከዛ በመቀጠል ሌላ አይነት አፕሊኬሽን ደግሞ ባይሜታሊክ ስትሪፕ አለ። ሶ ቤዚካሊ እነዚህን ስታነቡ ምኑን ነው የምትይዙት? ቶፒኮቹን ብቻ ከያዛችሁ በቂ ነው። አፕሊኬሽን ኦፍ ተርማል ኤክስፓንሽን ሶሊዶች ላይ ምን ምንድን ናቸው የሚለውን ሪቬቲንግ ቱ ሜታል ሺትስ ቱጌዘር፣ ባይሜታሊክ ስትሪፕ እና ደግሞ እነዚህን ስሞች ከያዛችኋቸው በቂ ነው። ኢንተርናሊ ብዙ አንደርስታንድ ኦር ግራስፕ እንድታደርጉት ኤክስፔክት አይደረግም። ሂር ባይሜታሊክ ስትሪፕ ይላል። ኤ ባይሜታሊክ ስትሪፕ ኢዝ ሜድ አውት ኦፍ ቱ ሜታልስ ኦፍ ዲፈረንት ኮኤፊሺየንትስ ኦፍ ሊኒየር ኤክስፓንሽን ቦንድድ ቱጌዘር። ሶ ባይሜታሊክ ስትሪፕ ከምንድን ነው የሚሰራው? እንደምታዩት ከስሙ ባይ ማለት ሁለት ነው። ሶ there are two metallic strips። ልዩነታቸው ምንድን ነው? ዲፈረንት ኮኤፊሺየንት ኦፍ ሊኒየር ኤክስፓንሽን ያላቸው። ይሄ ማለት ሌንግዛቸው ሲጨምር በ1 ሴንቲሜትር ኦር በ1 ሜትር ሌንግዛቸውን ለመጨመር የሚያስፈልጋቸው ሂት ይለያያል ማለት ነው። አንዱ ሜታል በትንሽ ሂት ኦር በትንሽ ቴምፕሬቸር ቼንጅ ሞር ሊለጠጥ ይችላል፣ ሌላኛው ደግሞ ዲሌይ ላደርግ ይችላል ማለት ነው። ፎር ኤግዛምፕል አይረን እና ብራስን ብትወስዱ ኮኤፊሺየንት ኦፍ ሊኒየር ኤክስፓንሽን የአይረን ይሄን ያክል ሲሆን ከብራስ ያንሳል ማለት ነው። ይሄ ማለት በትንሽ ሂት ኤክስፓንድ ያደርጋል ማለት ነው አይረን። when the strip is heated the brass expands faster than the iron since ይሄኛው ሞር እንትን ስላለው ማለት ነው። ብራስ ከአይረን የበለጠ ሊኒየር ኤክስፓንሽን ስላለው አይረንን ሂት ለማድረግ ሞር አይረንን እንዲለጠጥ ለማድረግ ሞር ሂት ሰፕላይ ማድረግ አለብን። ይሄኛው ግን በለስ ሂት ምን ማለት ይችላል ማለት ነው? ኤክስፓንድ ማድረግ ይችላል። when the strip is heated the brass expands faster than the iron and as a result ብራሱ ለምንድን ነው faster than expand የሚያደርገው? ከብራስ coefficient of linear expansion ስለሚበልጥ ነው። coefficient of linear expansion በለጠ ማለት ደግሞ easily expand አደረገ ማለት ነው። the brass expands faster than the iron and as a result the strip bends towards the iron side። እንደምታዩት በንድ የሚያደርገው ወደ የት ሳይድ ነው? ወደ አይረኑ ሳይድ ነው። ኦኬ this metal expands less right። ለምንድን ነው ወደ አይረኑ በንድ የሚያደርገው? because the brass is expanding faster እንላለን ማለት ነው። because the brass is expanding faster and as a result of that the strip bends towards the iron side ማለት ነው። ኦኬ towards the iron side bend ያደርጋል። ባይሜታሊክ ስትሪፕ ይሄ ነው። ለምን ይጠቅማል? አፕሊኬሽኑ ምንድን ነው ካልን
It can be used as a switch in an electric circuit that turns on and off according to the temperature. So የተለያዩ አይነት ስዊቾች አሉ። እኛ እንደምናውቀው በማኑዋሊ ኦን ኦፍ የምናደርገው አይነት ስዊች ብቻ ሳይሆን ቴምፕሬቸር ያው ሰራውንዲንግ ቴምፕሬቸሩን ሰንስ በማድረግ ዘን ቴምፕሬቸሩ ሲጨምር ኦፍ ይሆናል፣ ቴምፕሬቸሩ ኩል ሲያደርግ ደግሞ ኦን ይሆናል። ሶ ባይሜታሊክ ስትሪፕ ለምን ሊጠቅም ይችላል ማለት ነው? as a switch in an electric circuit that turns on and off according to the temperature, right? The switch is what we call thermostat. ይህንን ደግሞ ማን እንለዋለን? ቴርሞስታት ብለን እንጠራዋለን ማለት ነው። for example, removing a stopper. If you find it difficult to remove the stopper from a glass bottle, just hit its neck slightly. Now the neck of the bottle expands and the stopper comes out easily. ሌላ liquid thermometers. The expansion of mercury or alcohol in a liquid thermometer is an application of thermal expansion of liquids. ቅድም ስለ ቴርሞሜትር ትንሽ ስነግራችሁ ነበር፣ እሱን ነው ዲስክራይብ ያደረገ ያለው። boiling of liquids. When liquid is heated, the molecules of the liquid expand and the liquid changes its state. Sealed bottles. Medicine bottles are left out with some space at the top so that the medicine does not spill off after expansion. So የተለያዩ መድኃኒቶች ብልቃጥ ላይ ሲቀመጡ ምንድነው ላይ ክፍተት ይኖራል፣ የተወሰነ ቮሊዩም ክፍተት ይኖራል። ለምን? መድኃኒቱ ሲከፈት ኤክስፓንድ ስለሚያደርግ ፈሶ እንትን እንዳይል ስፒል እንዳያደርግ ምን ይደረጋል ማለት ነው? የሆነ ስፔስ ይተዋል at the top. So all this ከተርማል ኤክስፓንሽን ጋር የሚያያዙ ኮንሴፕቹዋል ሀሳቦች ናቸው ማለት ነው። እዚህ ጋር እንደምታዩት ስቲል ኮር ሪቪው ኩዌሽንስ ናቸው እነዚህ። ምን ያህል አንደርስታንድ እንዳደረጋችሁ ራሳችሁን ሜጀር ለማድረግ ሊጠቅማችሁ ይችላል። ስቲል ኮርክ of a soft drink bottle at normal temperature is too tight to open it. Which method helps to open it easily? Heating or cooling ይላል። So steel cork of a soft drink ለመክፈት እንትን ካለ ምንድነው የምንጠቀመው? ሂት ካደረግነው ሂት ቮሊዩም ኦፍ አን ኦብጀክት ይጨምራል ብለናል አይደል ቅድም። ሶ ቮሊዩሙ ሲጨምር እንዲሰፋ አፉና ዘን ኢዚሊ ኦብጀክትን ሙቭ ኢን ኤንድ አውት ለማድረግ እንዲጠቅመን ምንድነው ማድረግ ያለብን ማለት ነው? ሂት ማድረግ ነው ያለብን። does heating a thin circular ring make it wider or narrower? So ሂት ስናደርግ ሁሌም ቢሆን ኤኒ ሪንግ ምንድነው ይሆን ሞር ዋይድ የሆነ ነው የሚመጣው። ኦኬ a segment of steel railroad track has a length of 60 meter when the temperature is this. So change in temperature ከፈለጋችሁ change in length ከፈለጋችሁ በኋላ ምን ትጠቀማላችሁ ማለት ነው? የchange in length ፎርሙላ ተጠቅማችሁ ነው ብታገኙት። change in length ሲገኝ ምንድነው ከዚህ በፊት የተነጋገርነው change in length ማለት the final length minus initial ነው አይደለ? So initially 60 ሜትር እንደሆነ እናውቃለን። change in length ያለን ፎርሙላ change in temperature ተጠቅመን የምናገኘውን ካገኘን በኋላ ፋይናሉን ለማግኘት ምን እናደርጋለን ማለት ነው? ያገኘነውን change in length plus the initial length ማለት ነው። so ከ60 ሜትር ይበልጣል። ምክንያቱም ፋይናሊ የሆነ ሂት ተቀብሎ ስለሆነ ግዴታ ቮሊዩሙ ስለሚጨምር ሊኒየርሊ ኤክስፓንድ ስለሚያደርግ ኢንስኬዝ ማለት ነው። ሶ በዚህ መልኩ ጥያቄዎችን ፕራክቲስ ማድረግ ይቻላል። ኔክስት ምንድነው የምናየው? ቼንጅ ኦፍ ፌዝ የሚለው ነው የምናየው። ቼንጅ ኦፍ ፌዝ ቤዚካሊ አራት አይነት ፌዞች እንዳሉ ነው እንትን ዲስክራይብ የሚያደርግልን። እኛ እስካሁን የምናውቀው ምንድነው በኤሌመንተሪ ኖሌጅ ሶሊድ፣ ሊኩዊድ እና ደግሞ ጋዝ ነው አይደል? እስካሁን እያየን የመጣ ነው። ዘን ቼንጅ ኦፍ ፌዝ ላይ የተለየ ነገር እዚህ ሊኖር የሚችለው ፕላዝማ ነው። ሶ ፕላዝማ የሚባል አናዘር ስቴት ያሳየናል። ሶ ለምሳሌ ፋየርን ብትወስዱ፣ እሳትን ብትወስዱ ፋየር ሶሊድ አይደለም፣ ሊኩዊድም አይደለም፣ ጋዝም አይደለም። ሶ እንደዚህ አይነት ኦብጀክቶች ከሶስቱም ልንመድባቸው የማንችላቸው ኦብጀክቶች ፕላዝማ ላይ ነው የሚመደቡት እና እነሱ ሞር ኢን ዲቴይል ምንድነው ኮንስቲቲዩት የሚያደርጉት የሚለውን በኔክስት ሴክሽናችን እናያለን ማለት ነው። ቼንጅ ኦፍ ፌዝ